ሰላም፣ እንዴት አደራችሁ? ሁሉ ሰላም? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። ውድ ቤተሰቦቼ እንዴት ናችሁልኝ? ጤና፣ ሁሉ ሰላም፣ ስራ እንዴት ነው? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። ውድ ቤተሰቦቼ እና ዛሬ ይዤላችሁ የመጣሁት ታምሌሉ ላይ እንደምታዩት ያው ባለፈ ለታ የልጅ ቶፊቅን ቪዲዮ እና ፎቶ ሰርቼ ነበረ እና በዛ በሰራሁት ቪዲዮ ስለ ልጅ ቶፊቅ ንገሩኝ ብዬ ጥያቄ አቅርቤ ነበር እና ኮሜንት ስር ጽፈውልኛል ማለት ነው። ያው ልጅ ቶፊቅ በህመም ላይ እንዳለ ማለት ነው። እና በእውነት በጣም ያሳዝናል። ወንድማችን መጨረሻው እንደዚህ በመሆኑ በጣም አዝኛለሁኝ። እግዚአብሔር አምላክ ጤናውን ይመልሰው። በእውነት ልጅ ቶፊቅ ማለት እንደምታውቁት መልካም ነገር ሲሰራ ነው የከረመው ማለት ነው። እና ውድ ቤተሰቦቼ በተቻላችሁ አቅም ጸሎት አድርጉለት። ምናልባት ያዘናችሁበት ካላችሁ አፉ በሉት፣ ይቅር በሉት፣ ይቅር ለእግዚአብሔር በሉት። ምክንያቱም ከዚህ በፊት ስለ ልጅ ማሪና እና ስለ ልጅ ቶፊቅ የሰራሁት ቪዲዮ ነበረ። እኔ ያው የሰራሁት ሁለቱንም በሚዛናዊ በመሆነ መንገድ ነበረ እነሱን ስመክር የነበረው ማለት ነው። እና እነሱ ለስራ ብለው መሰለኝ ሁለቱ ፍቅረኛሞች እንደሆኑ የሰሩት ቪዲዮ ነበር። እና በቃ ብዙ ጊዜ ሰርተውበታል አብረው ጓደኛሞች ነን ብለው በጣም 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 ብዙ ስራ ሰርተውበታል እነሱ። አልፎ ተርፎ እኛም ሰርተንበታል፣ ጓደኞቹም ሰርተውበታል። በቃ ሁሉም ሚዲያው እንዳለ ያልሰራበት የለም በልጅ ቶፊቅ እና በማሪና። የምታውቁ ካላችሁ ትክክል ነኝ የተናገርኩት ማለት ነው። ስለዚህ አሁን ያለበት ሁኔታ ምንድን ነው? ልጅ ቶፊቅ ህመም ላይ ነው ያለው። እውነትም ባለፈ ለታ እንደዚህ ቪዲዮውን ለቀው ነበረ ቲክቶክ ላይ፣ ፎቶውን ደግሞ በየሚዲያው አሰራጭተው ነበረ። እኔ በዛ ሰዓት ማለት ነው እውነት አልመሰለኝም ነበር፣ የእውነት እውነት አልመሰለኝም ነበረ። ዝም ብሎ ቀልድ ነገር እንደ ፕራንክ ነገር መስሎኝ ነበር። ግን አንድ የሚዲያ አባል ወይም የሚዲያ ሰው እንዴት አንድ ወር ሙሉ ይጠፋል? እረፍት እንኳን ቢሆን ችግር የለውም ተናግሮ ሊያርፍ ይችላል። ግን እንዴት እንደዚህ አንድ ወር ሙሉ ምንም ሳይሰራበት እንደዚህ የተቋቋመ ሚዲያ በጣም ብዙ ብር የሚያስገኝ እንዴት አቆመ ብዬ ለራሴ ሀሳብ ገብቼ ነበር። ግን ያው ባለፈ እንደሰራሁት በቪዲዮ ያው ተመልካቾቼ እውነት ነው፣ ኢትዮጵያ ያሉ ልጆች ናቸው እንደዛ ያሉኝ። እውነት ነው ልጅ ቶፊቅ ህመም ላይ ነው ያለው ብለው ጽፈውልኛል ማለት ነው። ስለዚህ ውድ ቤተሰቦቼ በዓለም ዙሪያ ያላችሁ ጸሎት አድርጉለት። ለሱ ብቻ ሳይሆን እንደሱ ለታመሙ ሰዎችም ለሁሉም ጸሎት እናደርግላቸው። እግዚአብሔር አምላክ መጨረሻችን ሲያሳምርልን እንጂ መጨረሻችን እንደዚህ ያልሆነ ቦታ ሲጥል እውነት በጣም ያሳዝናል። ብቻ ጸሎት ነው። ብቻ ሁላችሁም ጸሎት አድርጉ፣ መልካም አስቡ፣ ለሰዎች መልካም ሁኑ። እግዚአብሔር አምላክ ንጹህ ልቦና ይስጠን፣ አስተዋይ ጭንቅላት ይስጠን። እግዚአብሔር ሲፈጥረን ሙሉ አካል ፈጥሮናል፣ ግን በፈጠረልን ነገር ደግሞ እኛ መጠቀም ነው ያለብን፣ እኛ መልካም ነገር ማድረግ ነው ያለብን። ስለዚህ ውድ ቤተሰቦቼ ሁላችሁም በተቻላችሁ አቅም ጸሎት አድርጉለት እላለሁኝ ማለት ነው። እና ባለፈ ለታ ደግሞ ወደ ዝዋይ የዝዋይ ልጅ አቅርቤ ነበር እኔ ጋር እንደዚህ ልጇ ጠፋ ምናምን ብዬ ቪዲዮ ነገር ፖስቼ ነበር ቤቴ ላይ ማለት ነው። እዛ በፖስትኩት ቪዲዮ ላይ ተመልካቾች ነበሩ፣ መጡ፣ ተመልካቾች እያዩ ነበረ። ያው አንዳንዱ ምናልባት ልቡ የተሰማው ልቡ የተሰበረው እያለቀሰ ፍርዬ አይዞሽ ተጽናኝ ብለው የሚጽፉልኝ ነበሩ። ሌላዎቹ ደግሞ ለአንቺ ለመሸቀያ ነው ወይ ብር ለማግኛ ነው ወይ ብለው ብዙ ነገር አሉኝ ማለት ነው። ስለዚህ እግዚአብሔር አምላክ ልቦና ይስጣችሁ፣ ያላችሁ ልቦና ይስጣችሁ ማለት ነው። እና ውድ ቤተሰቦቼ እና አሁን ቪዲዮውን አንድ ላይ አቀናብሬ ነው የዛኔ ተሰምቶኝ ነው ቪዲዮውን የቀረስኩት ማለት ነው። እና ስለዚህ ሰላም ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ዛሬ በጣም ተሰምቶኝ ነው የመጣው
ለምን መሰላችሁ? አንዳንዴ ይሄ ሚዲያ ስንሰራ ማለት ነው፣ መልካም ነገር ይዘን ስንመጣ ለምን መልካም ነገር አመጣሽ ብለው ለመፈመስ ነው ወይ ብለው ይላሉ ማለት ነው። እኔ ግን ለመፈመስ አይደለም፣ ምን መሰላችሁ፣ እናትነት ማለት ነው በጣም ከባድ ነው። እናትነት ከባድ ነው። እኔ እቺ ልጅ ማቃት ቲክታክ ላይ ነው ማቃት፣ ስትጫወት ስትደሰት፣ እንዲሁም በጣም ኢንዶሚ በመብላት ነው የምትታወቀው። ኢንዶሚ እየበላች ታዝናናኛለች። እኔ ራሱ በቃ ግልጸኝነቷ በጣም የዋህ ናት፣ ተጫዋች ናት። እና እንደዚህ ሆና በማየቴ በጣም ብዙ ተሰምቶኝ ነው ይህንን ሼር ለማድረግ የመጣሁት ማለት ነው። እና እሷ እውነቷ ባይሆን ኖሮ ልጇን ለጥፋ እውነትም ለቲክቶክ መፈመስ ነው ብላችሁ ታስባላችሁ? ለቲክቶክ መፈመስ አይደለም፣ ይሄ እውነቷን ነው። ልጇ ጠፍቶባት ፎቶዋን ለጥፋ እውነቷን ነው። እሷ ከፖሰተችው ቆይታለች፣ ግን ማዶት ጉራጌ ስለፖሰተችው በቃ ምናልባት በእሱ ተገኝቶ ሊሆን ይችላል ወይ ብዬ እኔም ገብቼ ነበረ እሷ ቤት ስከታተል የነበረው ማለት ነው። ግን አሁንም አልተገኘም ተብሎ ሲፖሰት ለምንድን ነው ይህንን ነገር በቤቴ ለተመልካቾቼ ባደርስ ደስ ይለኛል ብዬ ያደረስኩት ማለት ነው። እና የእኔ ተመልካች የሆኑ የአሰላ ልጆች አሉ ስላሉ ማለት ነው ማቃቸው፣ እነ በላይነሽ ዩቱብ፣ በላይነሽ ጀማሪ ነበረች አሁን አቋርጣለች፣ እነ ቤዛ ዩቱብ የአሰላ ልጆች ናቸው ማለት ነው። ስለዚህ እነሱ እንኳን ምናልባት ለሌላ ሰው ሼር ባደረጉላት ሌላ ተመልካቾችም የአሰላ ልጆች ይኖራሉ ብዬ ነው ይሄንን የፖስትኩት። ግን እንደዚህ ፖስትቼ የሆነ አንዳንዴ መልካም ስራ ስንሰራ ለምንድን ነው የማንበረታታው? እኔ እኮ ምንም አይነት ፕራንክ አይደለም ይዤ የመጣሁት፣ ይሄ እውነት እኮ ነው። በአንደበቷ እየተናገረች ልጄ ጠፍቶብኛል። አስቡ፣ ስደት ዓለም ላይ ሆናችሁ ማለት ነው ልጃችሁ ደውላችሁ እንኳን ብታጡት ማለት ነው። እናቴ የሆናችሁ ታውቁታላችሁ። ደውላችሁ እንኳን ባታገኙ ልጄ ምን ሆነ ብላ ነው የምትጨናነቀው እናት ማለት ነው። እናቴ የሆናችሁ ታውቁታላችሁ። እናቴ የሆናችሁ ማለት ነው ልትረዱ ትችላላችሁ። ግን እኔ ይሄ ለመልካም ነው ብዬ ነው ቤቴ ላይ የፖሰትኩት ማለት ነው እንጂ ለመፈመስ አይደለም። ለመፈመስማ እኮ አንዳንድ ነገር ይዞ መቅረብ ይቻላል፣ ሰውን የሚያነካካ ነገር ማለት ነው። ግን ልጄ ጠፋብኝ ብላ በአንደበቷ እየተናገረች እንደዚህ ተመልካች ገብተው እያወሯት እያያችሁ ለመፈመስ እንዳይሆን አይባልም። ይሄ እንደዚህ አይባልም፣ ወላድ አይልም። የልጅ እናት የሆናችሁ ማለት የለባችሁም እንደዚህ ማለት ነው። ለመፈመስ ቢባል ያልሆነ ያልሆነ ፕራንክ እየመጣ አበድኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ብለን ይዘን መቅረብ አያቅትም ማለት ነው። ግን ይሄ ለመፈመስ አይደለም። ጠፋብኝ ብላ ያፋልጉኝ እንትን ፎቶ ቤቴ ላይ ስለለጠፍ ይሄ ለመፈመስ አይደለም ማለት ነው። እና እግዚአብሔር አምላክ ለሁላችንም ልቦና ይስጠን። እንደዚህ ነው አንዳንዴ የሰው ልጅ መልካም ነገር ይዞ ሲመጣ ቤቱ ላይ ለምን እንደዚህ ያደረግ አይባልም። ባይሆን እንኳን ሼር ባይሆን እንኳን ይሄንን ቪዲዮ ቆርጣችሁ ቤታችሁ ላይ ብትፖስቱት ይሄ መልካምነት ነው። በቃ ምናልባት አንድ ሰው ልታገኙ ትችላላችሁ፣ ቤታችሁ ላይ አንድ ሰው ልታገኙ ትችላላችሁ፣ የአሰላ ሰው ማለት ነው። እና እች ልጅ ልጇ አልተገኘም፣ አፋልጉልኝ እያለች ነው፣ አፋልጉልኝ እያለች ነው። እንደዚህ መሆን የለብንም። መልካምን እንሆን እስቲ፣ ቅን ነገር እናስብ እስቲ። እች ልጅ ለምንድን ነው ቤቷ ላይ ይሄንን ፎቶ የለጠፈችው? ይሄንን ፎቶ የለጠፈችው እንዴ? የሆነ ፎቶ የሆነ ቪዲዮ ሰርቻለሁኝ ስለነ ልጅ ቶፊቅ ስለነ ማሪና፣ ይኸው መጨረሻቸው ምንድን ነው የሆነው? እንደዚህ ማለት ነው። እኔ ግን ለመልካም ነው ያንን ቪዲዮ የሰራሁት ማለት ነው። ግን ብዙ ተመልካች መጥቶ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ አሉኝ። እኔ ግን ሚዛናዊ በሆነ መልኩ ነው ሁለቱንም ስናገር የነበረው ማለት ነው። ስለዚህ እህቶቼ ወንድሞቼ
መልካም ነገር ብናስብ ለራሳችን ነው። ቅን ነገር ብናስብ ለራሳችን ነው። እኔ ይህንን የፖሰትኩት ማርያምን እናንተ ከላይ ሆናችሁ ፍርዬ ሰላም ነሽ ስትሉኝ ራሱ እኮ መልስ ለመመለስ ነው ያቃተኝ። እሷ እያለቀሰች እኔ እንዴት ልቻል? የወላድ አንጀት እኮ አይችልም። ልጅ ያለው ሰው እኮ አይችልም። አስቡ እስቲ፣ ለሞክሩት እስቲ። አንድ ቀን እንኳን ልጃችሁ ጋር ደውላችሁ ልጃችሁ ሊጫወት ሄዷል የለም ስትባሉ ምንድን ነው የሚሰማችሁ? እንኳን ጠፋ ተብሎ ተነግሯችሁ ማለት ነው። እንዴ በእንደዚህ አይነት ነገር አይቀለድም። ለምን ፖስታለሁ? እንደዚህ ቀልድና ፕራንክ ቢሆን ኖሮ እኮ ቤቴ ላይ እንደዚህ ነገር አላደርግም። ስለዚህ እህቶቼ መልካም ሲሰራ መልካም ስሪ፣ አይዞሽ በርቺ ብላችሁ ማበረታታት ነው ያለባችሁ። እኔ ቤቴ ላይ እንደዚህ ነገር አልወሰድኩኝም፣ ግን በቃ ያለ ነው። አንድ ነገር አንድ ሰው እንደዚህ ጠፋብኝ፣ እህቴ ናት አፋልጉኝ። ስደት ዓለም ላይ ነው ያለችው። ስደት ዓለም ላይ ታውቃላችሁ፣ መከራዋን አይታ አሳራዋን በልታ ለፍታ ያሳደገችው ልጅ ተደውሎ ጠፋብኝ ስትባል እንደዚህ በህይወት መቆሟ ራሱ ለእኛ ትልቅ ነገር ነው። እህታችን እንደዚህ በህይወት መቆየቷ ራሱ ለእኛ ትልቅ ነገር ነው። መልካም እናስብ እስቲ፣ መልካም እንሁን። እኔ እውነት በጣም ነው የተሰማኝ። ኮሜንት ላይ ገብታችሁ አንቺ ለመፈመስ ነው፣ አንቺ እንደዚህ ለመሆን ነው አይባልም፣ አይባልም አትበሉ። እውነት በጣም ነው የተሰማኝ። እኔ ለራሴ ምናልባት እቺ ልጅ ሊገኝላት ይችላል፣ ሼር ሲደረግ ፖስት ሲደረግ ምናልባት ሊገኝላት ይችላሉ ብዬ ነው ይሄንን የፖሰትኩት ማለት ነው። እና ጉርሻ ሚዲያ ራሱ ፌስቡክ ላይ ብታዩ ጉርሻ ሚዲያ ፖስቶታል። ጉርሻ ሚዲያ እንደዚህ አይነት ነገር የሚፖስተው እውነተኛ መሆኑን ሲያቅ ነው ማለት ነው። እና የጉርሻ ሚዲያ አባል ካልሆናችሁ ራሱ ሄዳችሁ ሁሉንም ነገር ማየት ትችላላችሁ። የጠፋበት መታወቂያ ጠፍቶባችሁ ማለት ነው አዲስ አበባ ላይ የትኛውን ቦታ ስትጓዙ መታወቂያ እንደዚህ ነገር ከጠፋባችሁ ያፈላልጋል። እኔ ያየሁት ነገር ነው በራሴ በቤቴ ውስጥ። እዚህ ስደት ዓለም ላይ የምኖርበት ቤት አለ፣ እረፍት ስወጣ ማለት ነው። የእሱ መታወቂያና የስራ ወረቀቱ ጠፍቶበት ጥሎ ነው መሰለኝ። እንደ አጋጣሚ ዱባይ ነው የሚነግደው። ስለዚህ እንደዚህ ጠፍቶብኛል ብሎ ፖስተ። ከዛ ወዲያው ነው ያየሁት የፌስቡክ ጓደኛዬ ስለሆነ ማለት ነው። እና ጉርሻ ወዲያው ፖስቶት ማለት ነው ወዲያው ነው የተገኘው ያ መታወቂያ። መልካምነት ለራስ ነው። መልካም እንሆን እስቲ። እኔ ይሄንን ቪዲዮ ፖስተኩት አይደለ? ከኔ ወስዳችሁ ደግሞ ቆርጣችሁ ቤታችሁ ላይ ስሩበት። ስሩበትና ሌላ ተመልካች ይምጣና እስቲ ምናልባት የእናንተ ቤተሰብ የሆነ ዝዋይ ላይ የሚኖር ሊያገኝ ይችላል። ስለዚህ ቤተሰቦች መልካም ነገር እናስብ። መልካም ስንሰራ ልንበረታታ ይገባል እንጂ ልንናቀፍ አይገባም። እውነት ልንናቀፍ አይገባም። ምንም ነገር እኮ አልሰራሁም፣ እከሌን አገባሁ፣ እከሌን አፈቀርኩ፣ እከሌን እንትን አልኩ እኮ አይደለም ያልኩት። የእሷ ቪዲዮ ነው ያቀረብኩት። እኔ አልተናገርኩም። እሷ እያለቀሰች የቲክቶክ ተመልካቾቿ እየገቡ አይዞሽ እህታችን ስለሚያውቋት ማለት ነው፣ እኔም ስለማውቃት ነው። እውነት እኔ በጣም ነው የምወዳት። ማርያምን ግልጽ ናት። ቁጭ ብላ ኢንዶሚዋን እየበላች ነው ከጓደኞቿ ጋር የምትጫወተው። እኔም በቃ በጣም ነው ዘና የምታደርገኝ። ታጫውታችኋለች፣ የአረብ ሀገር ስራ እንዴት ነው፣ እንደዚህ ነው፣ ከባድ ነው ወይ ምናምን። እንዲሁም ከዚህ በፊት ከሳሪ ሚዲያ ጋር ካያችኋት ልትናገሩ ትችላላችሁ። ሳሪ ዩቱብ እዚህ ዱባይ ያለችዋ ከእሷ ጋር አብረው ነበሩ። አብረው ቤት ውስጥ የእሷ ጓደኛ ቤተሰቦቿ ሞተው አብራ ስታጽናና አብራ ነበረች። እንዴት እንደዚህ አይነት ነገር ለፕራንክ ብላ ልጇን ጠፍቷል ብላ በውሸት ፕራንክ ትሰራለች? አትሰራም። እውነቷን ነው፣ እያለቀሰች እያያችኋት። ስለዚህ ቤተሰቦቼ መልካም እንስራ፣ መልካም እንሁን። ክፋት ምንም አይሰራልንም። ያልተመቻችሁ እኮ ላይክ አታደርጉ። በቃ እናንተ ፕራንክ ነው የምትሉ ፍሬ ያመጣችሁ የራሷ ለመፈመስ ነው የምትሉ ማለት ነው፣ ምንም ላይክ አታደርጉ። እውነት እኔ በጣም ነው የተሰማኝ። እኔ እምባዬን እያፈሰስኩኝ የእሷ ቪዲዮ እያየሁኝ ለእናንተ እንኳን ሰላም ብዬ መመለስ ራሱ አቅቶኛል እኮ። ሰላም አልኳችሁ አላልኳችሁም? ትናንትና እኔ ቤት የመጣችሁ ቤተሰቦች እኔ ሰላም አላልኳችሁም? ለምን እያለቀስኩኝ ማለት ነው።
እውነት ተሰምቶኛል እጅግ ማለት ነው። በቃ መልካም ነገር ስትሰሩ ለምን ሰራሽ አይባልም። እንኳን ይሄን የዩቱብ ታዋቂዎች ራሱ አግብተዋል ብለው ሲፖስቱ እንኳን ለመፈመስ ነው አይባልም፣ አይባልም። በቃ ሚዲያ እስከያዘ ድረስ ያገኛችሁትን ስሩ፣ መልካም ነገር ብቻ ስሩ፣ ሰውን የማያስከፋ ነገር ስሩበት። ማንም ቢሆን የሚዲያ ተከታይ፣ የሚዲያ አቅራቢ ሰው ማንም ቢሆን በራሱ እውነት የሚመጣ የለም፣ ከስንት አንዱ ማለት ነው። ስለዚህ እህት ወንድሞቼ፣ በጣም ስሜታዊ ሆኜ ነው፣ ግን ምንም ማድረግ አልችልም። እግዚአብሔር አምላክ ያመጣው ነገር ነው እና ሀገራችን ኢትዮጵያ ሰላሟን ይመልስልን። እኛንም ሰው ሀገር ላይ ሆነን የቤተሰቦቻችን ክፉ አያሰማን። በእውነት ፍቅሩን ይስጠን፣ አንድነቱን ይስጠን፣ መተሳሰቡን ይስጠን፣ መተዛዘኑን ይስጠን። ለዚህ ውድ ቤተሰቦቼ ስለተከታተላችሁን እጅግ በጣም አመሰግናለሁ። ክበሩልኝ። መልካም ምሽት ይሁንላችሁ። በመጀመሪያ ሁሉን ላደረገልኝ እምባዬን ላበሰው ለቸሩ መድኃኒዓለም ክብር ምስጋና ይግባው። በመቀጠል ሁላችሁንም እንኳን ደስ አላችሁ። ልጄን አግኝቼዋለሁ በሰላም፣ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ሁላችሁንም ላመሰግናችሁ እወዳለሁ። እግዚአብሔር ያክብርልኝ። እውነት እናንተ ከቃል በላይ ናችሁ። ከኔ በላይ የተጨነቃችሁ፣ እኔ ሳለቅስ አብራችሁኝ ላለቀሳችሁ፣ ለልጄ የተጨነቃችሁ፣ በአጠቃላይ ኢትዮጵያውያን በሙሉ እግዚአብሔር ያክብርልኝ፣ ደስታችሁን ያብዛልኝ፣ እድሜና ጤና ይስጥልኝ። እኔ ማውራትም አልችልም። እውነት ምን ብዬ እንደምገልጻችሁ አላውቅም። በየፌስቡካችሁ ሼር ላደረጋችሁ ለፖስታችሁ፣ እነ አሽሩካ፣ እነ ሄኖክ ጉርሻ፣ ሁላችሁንም እግዚአብሔር ያክብርልኝ። እውነት እውነት ቃል የለኝም ለእናንተ። በያላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁ ይብዛልኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ ልል ወዳለሁ። አመሰግናለሁ። ክበሩልኝ። እድሜና ጤና ይስጥልኝ።